ቤተሰቦች ሰብሪና ነኝ። ይሄ ደግሞ ግሎአፕ የተሰኘው ፕሮግራማችን ነው። ዛሬ ለየት ያለ ፕሮግራም ነው ይዘንላችሁ የመጣ ነው። ቴክኖ ሞባይል ያዘጋጀልን ፕሮግራም አለ። ከብሊም ቢዩቲ ጋር ቆይታ እናደርጋለን። አብራችሁ ቆዩ። ሰላም፣ እንደምን አለ? ሰር መስገን ደነስ አለን። እስኪ ራስህን ለተመልካቾቻችን ስምህንና እዚህ ብሌም ቢዩቲ ደግሞ ያለህን የስራ ድርሻ እስኪ አጠራር ገንገር። ስሜ ትክያ እባላለሁ። የብሌም ቢዩቲ ማናጀር ነኝ እና በብሌም ቢዩቲ ውስጥ የሁሉንም ስራዎችን አሬንጅ ማድረገው ነኝ። ብሌም ቢዩቲ በማተመሰረተ ምን ያህል ጊዜ ሆነው ከተመሰረተ? ብሌም ቢዩቲ በብሌም ብሩ ነው የተመሰረተው እና ከተመሰረተ ከሁለት ዓመት በላይ ሆኖታል። ከ34 ፕሮዳክት በላይ አለን በብሌም ቢዩቲ ስም ማለት ነው። ብራንድ ኦነሯ ያው ብሌን ትባላለች። በእሷ ስም ነው ብሌን ብራንድ የተመሰረተው። እንደ ፕሮዳክት የመጀመሪያዎቹ በራሳችን ብራንድ አሰርተን ያስገባን ሰዎች ብንኖር መጀመሪያዎቹ እኛንን ማለት ነው። ብሌም ቢዩቲዎች ምን ያህል በሰው ዘንድ ተቀባይነት አለው ብለህ ታስባለህ? እስካሁን ድረስ በሁለት ዓመት ባየነው መሰረት ከገበያው አንጻር ስናየው በህዝብ ዘንድ ተቀባይነትን በጣም አግኝተናል። ምክንያቱም ያሰራ ነው የፋውንዴሽን ታይፕ ወተር ቤዝ እና ለሀበሻን ስኪን ታይፕ ተጠንቶ ነው እንጂ ጀስት ዝም ብሎ ፋውንዴሽን ስለሆነ ብቻ ወይም ፕሮዳክት ስለሆነ ብቻ አይደለም። ገና ሀ ተብሎ ሲጀመር ከአፍሪካን ታይፕ ጋር ስፔሻሊ ከኢትዮጵያውያን የቆዳ ታይፕ አለ፣ የመልካችን አለ፣ ስትራክቸር ተፈጥሯችን አለ የአፍሪካውያኖች እና ስፔሻሊ ኢትዮጵያውያኖች ምን አይነት ነገሮች አላቸው፣ ምን አይነት ታይፕ አላቸው የሚለውን ነገር ተጠንቶ በጣም በትልቅ ኢንቨስትመንት ነው ወደዚህ ቢዝነስ ውስጥ የገባ ነው ማለት ነው። ስማርት የሆነ ፕሮዳክት ነው። ብዙ ከስተመሮች አሉ የተጠቀሙበት። ስለዚህ እነሱም የእኛ ምስክሮች ናቸው ማለት ነው። ስለዚህ ሼድ ኢንክሉሲቭ ነው። ምክንያቱም ያው ኢትዮጵያዎች ስንባል ጥቁርም አለ፣ ቀይም፣ ላይት ስኪንም አለ፣ ብራውን ስኪንም አለ እና ለሁሉም ሼድ ኢንክሉሲቭ ነው ብለህ ታስባለህ? በጣም ከዳርክ እስከ ላይት እስከ መጨረሻው ላይት ድረስ አለን ሼዶቹን ማለት ነው። እና ሁሉም አይነት ፕሮዳክቶች የተሰሩት የኛን ታይፕ አይተን ኢትዮጵያውያኖች ስንባል ቀይ ብቻ አንድ ከአንቺ እንዳልችው ማለት ነው፣ ወይ ቀይ ወይ ጥቁር ብቻ አይደለም፣ ክልሶች ነው፣ የተለያየ ከለር ነው ያለን ማለት ነው። አንድም በጣም ትልቅ ኢንቨስትመንት ያስደረገን ነገር ቢኖር ወይ ነጭ አይደለንም ወይ ቀይ ብቻ አይደለንም፣ የተለያየ ኮምቢኔሽን ነው ያለው የከለር ኮምቢኔሽን ስለሆነ እነሱን ሁሉ ከዳርክ እስከ ላይት ድረስ ዳርክ ሚዲየም ላይት እያለ ይቀጥላል ማለት ነው ሼዳችን። ብሌም ቢዩቲ ምን ያህል ብራንች አለ? ብሌም ቢዩቲ አንድ ኢትዮጵያ ውስጥ አንድ ብራንች አለን፣ ዱባይ ላይ አለን። ዱባይ ላይ ደግሞ ሞር ኦቨር እየሰራን ያለ ነው ዌብሳይታችን ላይ ሞር ኦቨር ማናቸውም ሰዎች ዌብሳይታችን ላይ ገብተው መገብየት ይችላሉ። ስቲል ቪዛ ካርድ ያስፈልጋቸዋል፣ ግን እዛ ላይ ቀጥታ ለመግዛት ማለት ነው። ኢትዮጵያውያኖች ደግሞ ኦርደር ማድረግ ይችላሉ። በምንድነው ኦርደር ማድረግ የሚችሉት? ቀጥታ ዌብሳይታችን ላይ ይገቡና ዌብሳይታችን ላይ ከገቡ በኋላ ወደ ዋትሳፕ ይሄዳሉ። ዋትሳፕ ላይ ኦርደር ካደረጉ በኋላ በሁለት ቀን ውስጥ የጠየቁት ጥያቄ ይቀርብላቸዋል ማለት ነው። ኢትዮጵያ ውስጥ አንድ ነው ያለው ብለኛል። ኢትዮጵያ ውስጥ አንድ አለ፣ ዱባይ አለ። እቅድ አለን። ነገር ግን ያለው ኢንቫይሮንመንት ትንሽ ያዝ አድርጎናል ማለት ያው ኮስሞቲክስ ላይ ቢዩቲ ላይ ያለው ነገር በእንትን ተይዞብን ትንሽ ተቸግረናል ማለት ወደ ሌክዥሪ የቅንጦት እቃዎች ተብሎ ስለተያዘብን ነው እንጂ ሶስትም አራትም ብራንች አድርገን መቀጠል ነበር የምንፈልገው ማለት ነው። ስለዚህ ሰፖርት ከተደረግን ከታገዝን ለብዙ ሰዎች የስራ እድል መፍጠር እንችላለን። ስቲል አሁንም ፈጥረናል፣ ግን ከዚህ በላይ ኤክስቴንድ ማድረግ እንችል ነበር በሀገራችን ላይ ማለት ነው። ደስ ይላል በጣም። ዋጋ ዋይዝስ አሁን ለምሳሌ እዚህ ሀገር ካሉ ከውጭ ከሚመጡ ፕሮዳክቶች እዚህ ሀገር መሰራቱ እና በኢትዮጵያ መሰራቱ ምን ያህል አፎርደብል ነው ብለህ ታስባለህ? ለሚገዛው ሰው እጅግ በጣም ሴፍ ነው፣ ከዋጋም አንጻር ከብራንዲንግም አንጻር ነው። ይሄ ብራንድ እኛ እጅ ላይ ብቻ ነው ያለው። ስቲል ናው ደግሞ ሴንሲቲቭ በሆነ መልኩ በመድኃኒት ቁጥጥር ውስጥ አልፈን ተፈትነን ወተቨር እቃዎቻችን ተፈትነው ያለፉ ናቸው እና
ምንም የሚያሰጋ ነገር የለም። ከዋጋም አንጻር ሴፍ ነው። ሌሎችም ከውጭ የሚመጡ ፕሮዳክቶችም አሉ። ብዙ አይነት የሜካፕ ብራንዶች አሉ እና ከነሱ ምን ለየት ያለ ነገር አለን ብለህ ታስባለህ? ሰው ለምን እናንተን መምረጥ አለበት? እኛን መምረጥ ያለበት አንደኛ ነገር ጀስት እኛ ጋር መተው በሚገዙን ሰዓት ምንድነው ልናደርግ የምንችለው ኦሪጂናል የሆነ ነገር እና ከኛ የኢትዮጵያውያን ሆርሞኖች ስኪን ታይፕ ጋር ተጠንቶ የተሰራ ነገር ስለሆነ ፊት የሚያደርግ ነገር ነው ከኛ የሚያገኙት ማለት ነው። የሌላው ብራንዶች ለአፍሪካውያን ወይ ለኢትዮጵያውያን ተብሎ የተመረተ ምርት አይደለም። የኛ ግን ልዩነት የሚታየው ምኑ ጋር ነው? ኢትዮጵያውያኖች ጋር በትክክል ከስኪን ታይፓችን ጋር ፊት የሚያደርግ ነገር ነው የሚያገኙት ማለት ነው። ሌላው ደግሞ በጣም ተጠቃሚ የሚሆኑበት ምክንያት ምንድን ነው? ያለን የፕሮዳክት ብዛት ከፍተኛ መሆኑ እስከ 34 ብራንድ እጃችን ላይ አለ። ማንኛውም ሰው መጥቶ የሚፈልገውን የሜካፕ ኬር መግዛት ይችላል እና በጣም ሴፍ የሆነ ፕሮዳክቶቻችን በጣም አሪፎች ናቸው። የሚጠቀሙ ሴቶቻችን በጣም ተጠቃሚ ይሆናሉ። ሜካፕ አርቲስቶችም ከኛ በጣም በብዙ ይወስዳሉ፣ ተጠቃሚዎችም ናቸው። ውድ ተመልካቾቻችን ዛሬ ይዘንላችሁ የቀረብነው ዘ ግሎብ ፕሮግራም ይህንን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁ። በሌላ ፕሮግራም ደግሞ እስክንገናኝ ድረስ መልካም ጊዜ።